ኢትዮ ኢዲኬሽን ቤተሰቦች እንዴት ናችሁ? ዛሬ ለፍሬሽማን ኮርስ ከተዘጋጀ ውስጥ ጂኦግራፊ ቻፕተር 6 ፓርት 2 ይዘንላችሁ ቀርበናል። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ዛሬ በፓርት 2 የምናየው ናቹራል ቪጂቴሽን ኦፍ ኢትዮጵያን የሚለውን ነው። ፈርስት ናቹራል ቪጂቴሽን ኦሪጂናል ፕላንት ከቨር ግሮዊንግ ኤሪያ ዲቨሎፕ ዊዝ ሊትል ኦር ኖ ሂውማን ኢንተርፈረንስ። እንግዲህ ናቹራል ቪጂቴሽን ወይም የተፈጥሮ ደን ብለን የምንለው ኦሪጂናል ፕላንት ከቨር የሆነ የሰው ልጅ ምንም ጣልቃ ሳይገባበት በራሱ የበቀለ ቦታን ነው ናቹራል ቪጂቴሽን ብለን የምንጠራው ወይም ደን ብለን የምንጠራው። የሰው ልጅ ምንም አስተዋጽኦ ያላረገበትን ኦሪጂናል ከቨር ፕላንት ያለበትን በተፈጥሮ በራሱ የበቀለን እጽዋት ነው ናቹራል ቪጂቴሽን ብለን የምንጠራው ማለት ነው። ኢን ኢትዮጵያ ናቹራል ቪጂቴሽን እንግዲህ በኢትዮጵያ ውስጥ ያሉ ናቹራል ቪጂቴሽን አን ኤስቲሜትድ ናምበር 6000 ስፒሺስ ኦፍ ሃየር ፕላንት 10% አር ኢፒደሚክ። እንግዲህ ምንድነው በኢትዮጵያ ወደ 6000 የሚጠጉ ስፒሺስ ኦፍ ሃየር ፕላንት አሉ። ከነዛ ውስጥ 10 ደግሞ ኢፒደሚክ ወይም በኢትዮጵያ ብቻ የሚገኙ ብርቅዬ እጽዋቶች ናቸው ማለት ነው። ዘ ስፒሺስ ዲስትሪቢዩሽን ኦፍ ናቹራል ቪጂቴሽን ኦቨር ዘ ካንትሪ ስትሮንግሊ correlated elevation plus temperature and rainfall. እንግዲህ የእጽዋቶችን ዲስትሪቢዩሽን በኢትዮጵያ ስናይ እንደየ ቴምፕሬቸሩ እና እንደየ ኢሊቬሽኑ ወይም እንደየ ከፍታ እንደየ ቦታው የተለያየ የናቹራል ቪጂቴሽን እናገኛለን ማለት ነው። ሎላንድ አር ካራክተራይዝድ ባይ ኤክስትሮሞርፊክ ፕላንትስ ፕላንት ዊች አር አዳፕት ድሮት። እንግዲህ ምንድን ነው በሎላንድ አካባቢ በዝቅተኛ አካባቢ አሁን ለምሳሌ የምናገኛቸው እጽዋቶች ኤክስትሮሞርፊክ ፕላንትስ የምንላቸው እነዚህ ድሮት ሬዚስታንስ ፕላንትስ የምንላቸው ድርቅን መቋቋም የሚችሉ እጽዋቶችን ነው በዝቅተኛ ቦታ አካባቢ የምናገኛቸው ማለት ነው። ሃይላንድ አካባቢ የምናገኛቸው ከ3000 ሜትር ከፍታ በላይ ያላቸው ማለት ነው ቫራይቲ የሆነ ፎሬስት ያላቸውን እጽዋቶች እናገኛለን ማለት ነው። ቫራይቲ የሆነ ፎሬስት ያላቸውን እጽዋቶች እናገኛለን። እንግዲህ በኢትዮጵያ ሜጀር ናቹራል ቪጂቴሽን የምንላቸው እነማን ናቸው? በአልቲቲዩድ ኮንሲደሬሽን ነው የተከፍለው የምናገኛቸው አርፎ አልፔን እና ሳብ አርፎ አልፔን። እንግዲህ ከፍታን ኮንሲደርድ በማድረግ ነው ይዘን እንዳከፍሎልን የምናገኘው። ፈርስት ምን አለ? አርፎ አልፔን እና ሳብ አርፎ አልፔን፣ ፎሬስት ሪጅን፣ ውድ ሳቫና ሪጅን፣ ስቴፕ ሪጅን እና ሰሚ ዴዘርት ሪጅን ብለን የምንከፍላቸው በኢትዮጵያ የምናገኛቸው የአልቲቲዩድ ከፍታ መሰረት አድርገው የተከፈሉ ናቸው። ፈርስት ዘንዳ ማን እናያለን? አፍሮ አልፓይን ኤንድ ሰብ አርፎ አልፓይን ሪጅን የሚለውን የምናይ ይሆናል። ሃይ ማውንቴን ቪጂቴሽንስ እንግዲህ እነዚህ አርፎ አልፓይን የምንላቸው በከፍተኛ ቦታ የምናገኛቸው ቪጂቴሽኖች ናቸው። ከ3200 እስከ 4600 ሜትር አበብ ሲ ሌቭል ከመሬት ጠለል በላይ እስከ 3000 እና እስከ 4620 የሚደርስ ከፍታ ባላቸው አካባቢ የምናገኛቸው ታይፕ ኦፍ ቪጂቴሽኖች ናቸው። ሲሚላርሊ አፍሮ አልፓይን ቪጂቴሽን ቴምፕሬቸር ሪጅን ከቨር 1.3% ኦፍ ዘ ቶታል ላንድ ማስ ኦፍ ኢትዮጵያ። እንግዲህ ከኢትዮጵያ 1.3% የሚሆነውን የሀገሪቱን ክፍል እነዚህ አፍሮ አልፔን ኤንድ ሳብ አርፎ አልፔን የምንላቸው ሪጅኖች ሸፍነውልን እናገኛቸዋለን። ቴምፕሬቸር ሪገርድ 0 ዲግሪ ሴልሲየስ ኤንድ ቢሎ እንግዲህ በዚህ አካባቢ ቴምፕሬቸር ወይም የሙቀት መጠን ሪከርድ ሲደረግ ከ0 ዲግሪ ሴልሲየስ እና ከዛ በታች ነው የሙቀት መጠኑ ሲለካ ማለት ነው። ሶይል ሞስትሊ ሻሎ ኤንድ ሮድድ እንግዲህ በዚህ አካባቢ ያሉት ሶይሎች ሻሎ እና ኢሮድድ የሆኑ የተሸረሸሩ የአፈር አይነቶችን እንደምናገኘው። ቪጂቴሽን ኢዝ ኢን ባሌ ሰሜን ማውንቴን እንግዲህ በባሌ እና በሰሜን ማውንቴን አካባቢ የምናገኛቸው እጽዋቶች ናቸው። እነዚህ ቱስከስ ግላስላንድ፣ ስክራብ፣ ስከትርድ ሞይስት፣ ሊች ወይም እጅ ብራ ምናምን እያለ የምንጠራቸው ታይፕ ኦፍ ቪጂቴሽኖች ናቸው። እነዚህ አፍሮ አልፓይን ኤንድ ሰብ አርፎ አልፓይን ሪጅ ላይ የምናገኛቸው ታይፕ ኦፍ ቪጂቴሽን ማለት ነው። ፎሬስት ሪጅን ኢን ኢትዮጵያ ፎሬስት አር ፋውንድ ኢን ዲፈረንት ኢሊቬሽን እንግዲህ ፎሬስት የምንለው በኢትዮጵያ በተለያየ ኢሊቬሽን ኤንድ ሬንፎል አካባቢ የምናገኘቸው ናቸው። ፎሬስት ሪጅኖች ከ450 እስከ 3200 እስከ 3500 ሂውሚዲቲ ፓርት እናገኛለን። ከ2300 እስከ 3300 ደግሞ ሞስት አሪድ ፓርት አካባቢ የምናገኛቸው ናቸው። እንግዲህ በአማን አኑዋል ሬንፎል የሚያገኙት በአመቱ ስንት ነው? እስከ 200 እስከ 2200 የዝናብ መጠን ደግሞ ያገኛሉ ማለት ነው። እንግዲህ የኢትዮጵያ ሃይላንድ ፎሬስት
ፎሬስቶች ለሁለት ይከፈላሉ። ምን ተብለው? ሃይላንድ ፎሬስት እና ሎላንድ ፎሬስት ተብለው ይከፈላሉ። እንግዲህ በዚህ በሃይላንድ ፎሬስት አካባቢ የምናገኛቸው ሃንጊንግ አቢሲኒያ ወይም ኮሶ ብለን የምንጠራው፣ ጁፒተር ፕሮከር ወይም ጽድ ብለን የምንጠራው፣ አሩዲያን አልፊያን ቅርቅሃ ብለን የምንጠራው፣ ፕሮዱራክ ፍላክተስ ወይም ዝግባ ብለን የምንጠራው፣ እነዚህ ደግሞ ኦሊቭ አፍሪካ ወይም ወይራ ብለን የምንጠራው በኢትዮጵያ ሃይላንድ ፎሬስት ብለን የምንጠራቸውን የምናገኘው በሃይላንድ ፎሬስት አካባቢ በኢትዮጵያ የምናገኘው ታይፕ ኦፍ ቪጂቴሽን ናቸው። በሎላንድ ፎሬስት አካባቢ የምናገኛቸው ደግሞ ባሃፒያ ፊከስ ሹር ወይም ሾላ ብለን የምንጠራው፣ አካኪ ትሪስ ወይም ጋላሪ ወይም ሪቨር ላይን ብለን የምንጠራቸው ፎሬስትስ ዛት ስትረች አሎንግ ዘ ባንክ ኦፍ ዘ ሪቨር ኮርስ። እንግዲህ እነዚህ ሎላንድ ፎሬስት ብለን የምንጠራቸው በየት አካባቢ የምናገኛቸው ናቸው? በሪቨሮች ወይም በወንዞች አራውንድ ሪቨሮች ሎወር ኮርስ፣ እነዚህ ሪቨሮችን ተከትለው ወይም ወንዞችን ተከትለው የሚበቅሉ ታይፕ ኦፍ ፎሬስቶች ናቸው። እንግዲህ ፋውንድ ኢን ዘ ባንክ ኦፍ አዋሽ፣ በአዋሽ አካባቢ፣ በዋቢ ሸበሌ፣ በገናሌ ወንዞች አካባቢ፣ በታችኛው ተፋሰሶች ማለት ታች አካባቢ ሎላንድ አካባቢ ሲፈሱ የሚያበቅሏቸው ናቸው። እነዚህ ወንዞች ተከትለው የሚበቅሉ ናቸው ሎላንድ ፎሬስትስ ብለን የምንጠራቸው ማለት ነው። ውድ ሳቫና ሪጅን እንግዲህ ሶስተኛው ውድ ሳቫና ሪጅን ብለን የምንጠራው ነው። ፋውንድ ቱ 250 to up to 2300 ሚሊ አልቲቱድ ሬንጅ። እንግዲህ ምንድን ነው ስናየው ከሜትሩ ከሁለት 150 እስከ 2300 ከመሬት ጠለል በላይ ባላቸው አካባቢዎች የምናገኛቸው ናቸው። እነዚህ ውድ ሳቫና ሪጅን ብለን የምንጠራቸው የዝናብ መጠኑም እስከ 200 እስከ 1200 ያገኛል። ከ1000 እስከ 1400 ያገኛሉ በአመት ውስጥ የውድ ሳቫና ሪጅን ፕላንቶች። ፕላንት ኦፍ ኤክስትሮሞርፊክ ካራክተሪስቲክስ ሼድ ሊቪንግ ዱሪንግ ድራይ ሲዝን። እንግዲህ እነዚህ ኤክስትሮሞርፊክ ወይም ድሮ ሪዚስታንስ የምንላቸው ቪጂቴሽኖች በዚህ አካባቢ እናገኛቸዋለን። ካምቢ ብሮድሊ ክላሲፋይድ። እንግዲህ እነዚህ በሶስት ተከፍለው እናገኛቸዋለን፣ ጁፒተር ፕሮከር ወይም ጽድ፣ አካኪ ውድላንድ እና ሚክስድ ውድላንድ ብለን የምንከፍላቸው በዚህ በውድላንድ ሳቫና ሪጅን የምናገኛቸው ናቸው። እዚህ ጋር በሰንጠረዡ እንደምናያቸው ጁፒተር ውድላንድ፣ አካኪ ውድላንድ ኤንድ ሚክስድ ውድላንድ አልቲቲዩድ ከፍታቸው ላይ ስናያቸው ይህንኛው ከጁፒተር የምንለው ከ1350 እስከ 2200 አካባቢ ባሉ ከፍታዎች አካባቢ ነው የምናገኘው። አካኪ ውድላንድ የምንለው ደግሞ ከ250 እስከ 2300 ይሄ ሚክስድ ደግሞ ከ300 እስከ 1300 ከፍታ ባላቸው አካባቢዎች የምናገኘው ታይፕ ኦፍ ቪጂቴሽን ነው። ይሄ ሚክስድ ውድላንድ ብለን የምንጠራው ማለት ነው። እንደምናየው የሬንፎል መጠናቸው ወይም የዝናብ መጠናቸው ይሄ ጁፒተር እስከ 500 እስከ 500 እስከ 900 ያገኛል። ይሄንኛው አካኪ የምንለው ከ2000 እስከ 1000 ያገኛል። ሚክስድ የምንለው ከ800 እስከ 1400 ያገኛል። ግሮዊንግ ታይማቸው ደግሞ የሚያበቅሉበት ወራት ከ4 እስከ 8 ወር በጁፒተር ውድላንድ አካባቢ፣ በአካኪ ደግሞ ከ1 እስከ 9 ወር በሚክስድ ውድላንድ አካባቢ ከአምስት እስከ 12 ወራት የማብቀያ ወራት አሏቸው ማለት ነው። እንግዲህ እነዚህ በውድ ሳቫና ሪጅን የምናገኛቸው ታይፕ ኦፍ ቪጂቴሽን ናቸው። አራተኛው ስቴፒ ኤንድ ሴሚ ዴዘርት ሪጅን አሪድ ኤንድ ሰሚ አሪድ ፓርት ኦፍ ካንትሪ ዌር ዘይ። እንግዲህ እነዚህ በበረሃና ከፊል በረሃማ በምንላቸው በሀገሪቱ ክፍል አካባቢ የምናገኛቸው ታይፕ ኦፍ ቪጂቴሽን ናቸው። ስቴፒ ኤንድ ሰሚ ዴዘርት ሪጅን የምንላቸው ማለት ነው። ታይፕ ኦፍ ኢዝ ቬሪ ሃይ ኤንድ ሬንፎል ቬሪ ሎ። እንግዲህ ቴምፕሬቸሩ በጣም ከፍተኛ የሆነበት አካባቢ እና የሬንፎል የዝናብ መጠኑ ደግሞ በጣም ዝቅተኛ የሆነበት አካባቢ ነው። ሎ ኢሊቬሽን። እንግዲህ የኢሊቬሽን ወይም ከፍታቸውን ስናይ ከመቶ እስከ 1400 ሜትር አበብ ሲ ሌቭል፣ ከመሬት ጠለል በላይ ከመቶ እስከ 1400 ከፍታ ያላቸው አካባቢዎች ናቸው እነዚህ። ዘ ሰሚ ዴዘርት እንግዲህ ከአንድ ነጥብ ሜትር ቢሎው ሲ ሌቭል ከ125 ሜትር ቢሎው ሲ ሌቭል እስከ 600 ሜትር አበብ ሲ ሌቭል። እንግዲህ ከመሬት ጠለል በታች ማለት ከመሬት ጠለል በታች ከ125 አንስቶ እስከ መሬት ጠለል በላይ ወይም አበብ ሲ ሌቭል የምንለው እስከ 600 ሜትር የሚደርስ ነው። ከታችኛው ከ125 በታች ከመሬት በታች 125 ተነስቶ እስከ 600 የሚደርስ አካባቢ ነው ይሄ
ሰሚ ዴዘርት ሪጅን ብለን የምንጠራው ሜን አኑዋል ሬንፎሉ በስቴፔ ሪጅን በስቴፔ አካባቢ የምናገኘው ሜን አኑዋል ሬንፎል ምን ያህል ነው? ከመቶ እስከ 550፣ በሰሚ ዴዘርት ደግሞ ከ50 እስከ 300 የዝናብ መጠን በአመት የሚያገኙት ነው ማለት ነው። እንግዲህ ግሮዊንግ ፔሪዳቸው ወይም የሚያበቅሉበት ወራትን ስናይ የስቴፔ ቱ መንዝስ አሉት፣ ግሮዊንግ ቱ መንዝስ። የሰሚ ዴዘርት ደግሞ ዋን ግሮዊንግ መንዝ አለው ማለት ነው። ሶይል ኢን ቦዝ ሪጅን ኢስ ጀነራሊ አልካይላይን ሳሊን። እንግዲህ በዚህ አካባቢ የሚገኙት ሶይሎች አልካይል እና ሳሊን አይነት ታይፕ ኦፍ ሶይል ናቸው። ዜሮ ፋይት የምንላቸው ፕላንቶች ደግሞ በዚህ አካባቢ ድሮት ሪዚስታንስ ፕላንትስ አር ዶሚናንት ቪጅቴሽን። በዚህ አካባቢ የምናገኛቸው ቪጅቴሽን እነዚህ ድሮት ሪዚስታንስ ወይም ድርቅን ዜሮ ፋይት ፕላንትስ የምንላቸው እነዚህ ስራቸውን ወደ ስር በመላክ ውሃን እያወጡ ድርቅን መቋቋም የሚችሉ ታይፕ ኦፍ ቪጅቴሽን በዚህ አካባቢ የምናገኛቸው ታይፕ ኦፍ ቪጅቴሽን ናቸው ማለት ነው። ናቹራል ቪጂቴሽን ዲግራዴሽን፣ እንግዲህ ለናቹራል ቪጂቴሽን መጥፋት መመናመን ዋናው ምክንያት ምንድን ነው ነው ምን ስንለው ዴንስ ፖፕሌሽን፣ በጣም ብዙ የሆነ የህዝብ ቁጥር መኖሩ፣ ራፒድ ግሮዝ ኦፍ ኦልሬዲ ዴንስ ፖፕሌሽን። ይሄ ብዙ የህዝብ ቁጥር ደግሞ በጣም ፈጣን የሆነ የህዝብ ቁጥር እድገት ስላለ፣ ኦቨር ኤክስፕሎቴሽን ኦፍ ላንድ፣ እንግዲህ መሬትን ብዙ ኤክስፕሎት ማድረግ ከመጠን በላይ መጠቀም፣ ኒው ላንድ ሀዝቢን ክሊርድ ፎር ኤክስፔንስ ፎሬስትስ፣ እንግዲህ አዲስ መሬት ሰፈራ በመፈለግ ጫካዎች ይመነጠራሉ፣ በዛ ወቅት ደኖች እየጠፉ ይሄዳሉ ነው የሚለን። ፎሬስት ሪሶርስ ሀቢን ዲስፐርሲንግ አላርሚንግ ሬት፣ እንግዲህ የፎሬስት ወይም የደኖች መጨፈጨፍ ወይም የደኖች መመናመን በጣም በፍጥነት ደረጃ እየሄደ የሚገኝ በጣም በፍጥነት ደረጃ እየጠፉ የሚገኙ ናቸው ነው የሚለን። ሰንቸሪ ጎ ዘ ፎሬስት ከቨርድ አባውት 30% ኦፍ ቶታል ላንድ ኤሪያ። እንግዲህ ከአስር ዓመት እና ከሀያ ዓመት በፊት ስናየው ከመቶ ዓመት በፊት ስናየው የኢትዮጵያ 40% የሚሆኑ የሀገሪቱ ክፍል በደኖች የተሸፈነ ነበር። አሁን ግን ከ3% ምናምን እየደረሰ እንደሆነ ያሳየናል ማለት ነው። ከ3% በታች እየደረሰ እንደሆነ ያሳየናል። እንግዲህ ሜጀር ኬዝ እንግዲህ ለእነዚህ ለደኖች መመናመን አንደኛው ክሊሪንግ ፎሬስት ፎር ካልቲቬሽን፣ ደኖችን ለእርሻ ለተለያዩ ነገሮች ምንድነው መጨፍጨፍ፣ ቲምበር ኤንድ ኤክስፕሎቴሽን ፕራክቲስ ለጣውላ ስራ፣ ለእነዚህ ለጣውላ ስራ ለወንበር ለቁም ሳጥን ለአልጋ ለምናምን እያለ ለምንሰራበት የመጨፍጨፍ፣ ቻርኮል በርኒንግ ኤንድ ከቲንግ ፊውልስ እንግዲህ ለቻርኮል ለከሰል እና ለማገዶነት ደኖችን መጨፍጨፍ፣ ኤክስቴንሽን ኦፍ ኮፊ ኤንድ ቲ ፕሮዳክሽን እንግዲህ ደኑን ጨፍጭፎ ደግሞ ሻይ የሻይ ምርቶችን የቡናን ምርቶችን ለመትከል ያንን ቦታ መቁረጥ፣ ኦቨር ጋዘሪንግ ከመጠን በላይ የሆነ እንስሳቶችን ማጋጥ እንስሳቶችን ያንን ቦታ ለግጦሽ እንዲያውሉት በማድረግ የቤት እንስሳት ማለት ነው። ኤክስፓንሽን ኦፍ ሴትልመንት ቦዝ አርባን ኤንድ ሩራል ኤሪያ በከተማና በገጠር አካባቢ የሴትልመንት መስፋፋት የሰፈራ ማለት ነው። የሰፈራ ማለት ቦታዎች ሰዎች ደኖችን እየመጠሩ ያንን ቦታ ለራሳቸው ቤት መስሪያነት ለተለያየ ነገር መጠቀም፣ ክሊሪንግ ፎር ኮንስትራክሽን ለኮንስትራክሽን ወይም ለመንገድ ስራ ያንን ደኑን እየጨፈጨፉ ለመንገድ ስራነት መዋል ማለት ነው። ፎር ክሊኒንግ ፎር ኮንስትራክሽን የሚለን እነዚህ ዋና ምክንያቶች ናቸው ለደን መመናመን ማለት ነው። ናቹራል ቪጂቴሽን ኮንሰርቬሽን፣ እንግዲህ እነዚህ ናቹራል ቪጂቴሽኖች እንዴት አድርገን ኮንሰርቭ አድርገን እንዴት አድርገን እንጠብቃቸው የሚለውን ስናይ ደግሞ ቱ ሜንቴን አትሊስት ከረንት ስታቶ ድራይቭ ሰስተኔብል ቤኔፊት ፎር ዘ ፕሬዘንት ኦፍ ኤንድ ፊውቸር ጀኔሬሽን፣ እንግዲህ ለአሁን ላለውም ለሚመጣውም ጀኔሬሽን ሁሉም ተጠቃሚ እንዲሆን እንዴት አድርገን እነዛ ናቹራል ቪጂቴሽኖች እንንከባከባቸው ስንል ስሪ አፕሮች ኦፍ ባዮሎጂካል ኮንሰርቬሽን ሶስት አፕሮቾችን እናያለን። ፈርስት ምንድን ነው ፕሮቴክሽን፣ ስሩ ጀኔሬሽን፣ ስሩ ዲሲኔሽን ኦፍ ናሽናል ፓርክስ ዲዛይኔሽን ኦፍ ናሽናል ፓርክስ ኮሚኒቲ ኮንዘርቬሽን ኤሪያስ፣ እንግዲህ እነዚህ ናሽናል ፓርኮችን ኮሚኒቲ ኮንሰርቬሪዎችን በማቋቋም እነዛ እጽዋቶች እንዳይነኩ ማድረግ፣ ስዊቴብል ፎረስት ማኔጅመንት ሰስቴኔብል ፎረስት ማኔጅመንት ፕሮቫይድ ሶርስ ኦፍ ፋይናንስ ኢንካም፣ እንግዲህ ፎሬስቶችን ለፋይናንስ ኢንካምነት ሰስቴኔብል የሆነ ቀጣይነት ያለው እነዛን ፎሬስቶች እንዳይጨፈጨፉ የማድረግ እነዛን ለገቢ ምንጭነት ሰዎች መጠው ሲገቡኛቸው እነዛን እንደ ገቢ ምንጭነት በመጠቀም አንድ በዛ መጠበቅ ይቻላል። ሪስቶሬሽን ኤንድ ሪሃብቴሽን ሪስቶሬሽን እና ሪሃብቴት በማድረግ እነዛን ደኖች መጠበቅ ይቻላል። ምንድነው ሪስቶሬሽን ማለት የእንትን የ
ጠፉ ቦታዎችን እነዛን እንደገና ደኖችን በመትከል ሪሃቢቴሽን በማድረግ ፎሬስት እና ኢኮሲስተሙን ከዲግራድድ ከዳሜጅ እና ከዲስትሮይ መለስ ይቻላል ማለት ነው። ያንን ጠፍቶ የነበረውን ደን እንደገና በመትከል ማለት ነው። ዋይልድ ላይፍ ኢን ኢትዮጵያ ኢትዮጵያ ዋይልድ ላይፍ ኦቨርቪው። እንግዲህ በኢትዮጵያ ቀጣይ ምን እናያለን? ዋይልድ ላይፎችን ኤግዚስታንስ ኦፍ ዋይልድ ላይፍ ኢን ሬንጅ ኦፍ ኢኮሲስተም ግሬት ቫራይቲ ኦፍ ሀቢታንት ሀይ ፉንታል ዳይቨርሲቲ ሀይ ሌቭል ኦፍ ኢፒደሚክ። እንግዲህ በኢትዮጵያ የተለያዩ እንስሳቶች ይገኛሉ። በጣም ብርቅ የሚሆኑ እንስሳቶች አሉ በኢትዮጵያ ብቻ የሚገኙ ማለት ነው። ዳታ ኦፍ ፉናል ሪሶርስ ኦፍ ዘ ካንትሪ። እንግዲህ የኢትዮጵያን ፉናል ሪሶርስ ስናይ የእንስሳት ሀብቷን ማለት ነው 860 አቪና ስፒሽስ አሉ። ከእነዚህ ስፒሽሶች ውስጥ ደግሞ 16ቱ ኢፒደሚክ ናቸው ወይም ብርቅዬ ናቸው፣ ሁለቱ ደግሞ ኢፒደሚክ ዳንጀር ናቸው። ከእነዚህ ከ16ቱ ኢፒደሚክ እንስሳቶች ደግሞ ሁለቱ በመጥፋት ላይ ያሉ ናቸው ወይም ዳንጀር ሊሆኑ ለመጥፋት የተቃረቡ ናቸው። 279 የሚሆን ደግሞ ማማል ስፒሽስ አላት። 31ዱ ኢፒደሚክ ስፒሽስ ናቸው። 6ቱ ኢፒደሚክ ዳንጀር በመጥፋት ላይ ያሉ ኢፒደሚክ ዳንጀር እንስሳቶች ናቸው። 201 የሚሆኑ ደግሞ ስፒሽስ ኦፍ ሪፕታይልስ አለ። 14 ኢፒደሚክ ስፒሽስ ናቸው። እንግዲህ 14ቶች ኢፒደሚክ ስፒሽስ ብርቅዬ በኢትዮጵያ ብቻ የሚገኙ ናቸው። 23 ስፒሽስ ኦፍ አምፊፎቢያን አለ። 23ቱም ምንድን ናቸው? ኢፒደሚክ ስፒሽስ ናቸው በኢትዮጵያ ብቻ የሚገኙ ማለት ነው። 150 የሚሆኑ ደግሞ ፍሬሽ ዋተር ፊሽ አሉ። 6ቱ ኢፒደሚክ ናቸው በኢትዮጵያ ብቻ የሚገኙ ናቸው ማለት ነው። 6ቱ እንስሳቶች ከአሳ ሀብቷ ውስጥ ማለት ነው። ፋይቭ ሜጀር ግሩፕ። እንግዲህ በኢትዮጵያ 5 ሜጀር ግሩፕ አለ ለዋይልድ አኒማል። እንግዲህ ኮመን ዋይልድ አኒማል ብለን የምንጠራቸው አለ አኒማል ሜኒሊ ፋውንድ ኢን ማኒ ፓርት ኦፍ ዘ ካንትሪ። እንግዲህ በሁሉም በሀገሪቱ ክፍል የምናገኛቸው እንደ ሀይና፣ እንደ ጀንኪ፣ እነዚህ ቀበሮ እና ጅቭ ብለን የምንጠራቸው እነዛ ኮመን ዋይልድ አኒማል ተብለው ይመደባሉ። ጌም ወይም ሎላንድ አኒማል የምንላቸው ሃርቪቮረስ ወይም ላይክ ጅራፍ፣ ዋይልድ አስ፣ ዜብራ። ካርኒቨረስ ደግሞ እነዚህ ስጋ በል የምንላቸው ላይወን፣ ሌዮፓርዶ፣ እነዚህ ደግሞ ከስጋ በል እና እነዚህ ጌም አኒማልስ ወይም ሎላንድ አኒማልስ ብለን እንጠቅሳቸዋለን ማለት ነው። ሶስተኛው ታይፕ ኦፍ አኒማል ትሪ አኒማልስ የምንላቸው ትሪ አኒማልስ ወይም አርቦሪያልስ የዛፍ ላይ እንስሳቶች እነ ዝንጀሮ፣ ሞንኪ፣ ባቡንስ እነዚህ ጭላዳ ዝንጀሮ የምንላቸው ማለት ነው። አራተኛ ቫራይቲ ኦፍ በርድስ የተለያዩ ወፎች ፋውንዲን ሬፍት ቫሊ ሪጅን የምናገኛቸው በሬፍት ቫሊ ፍላሚንጎ ምናምን የምንላቸው እነዛ ወፎች ቫራይቲ ኦፍ በርድስ ተብለው አራተኛ ላይ ተከፍለው እናገኛቸዋለን። አምስተኛ ታይፕ ኦፍ አኒማል እነማን ናቸው? ሬር አኒማልስ ብለን የምንላቸው አሉ። እነዚህ ዋሊያ፣ አይቤክስ በመጥፋት ላይ ያሉ ማለት ነው። ጭላዳ፣ ባቡን፣ ማውንቴን፣ ኒያላ፣ ኢትዮጵያን ወልፍስ፣ ጀንኪ፣ ሀራ የምንላቸው እነዚህ በኢትዮጵያ ብቻ የሚገኙ በመጥፋት ላይ ያሉ ሬር አኒማልስ ተብለው የሚመደቡ ናቸው ማለት ነው። ሬር አኒማልስ ተብለው የሚመደቡ ናቸው። እንግዲህ ዋይልድ ላይፍ ኮንሰርቬሽን፣ እንግዲህ እነዚህን ዋይልድ ላይፍ እንዴት አድርገን ኮንሰርቭ አድርገን መጠበቅ አለብን እነዚህ በመጥፋት ላይ ያሉ ዋይልድ ላይፎችን የምንለው እንግዲህ ዋይልድ ላይፎች መጀመሪያ ዋይልድ ላይፍ ካን ቢ ዩዝድ ፎር እንግዲህ ለተለያዩ ነገሮች እንጠቀማቸዋለን። ለሳይንስ፣ ለኤዱኬሽን ሪሰርች፣ ለፊዚካል፣ ለሜንታል ሪክሬሽን፣ ለፕሮሞሽን፣ ለቱሪስት ሜንቴናንስ ፎር ኢኮሎጂካል ባላንስ። እንግዲህ እነዚህን ዋይልድ ላይፎች ለተለያየ ነገር እንጠቀምባቸዋለን። ለሳይንስ እንጠቀምባቸዋለን፣ ለትምህርት፣ ለፊዚካል እና ሜንታል ሪክሬሽን፣ ራሳችንን ለማዝናናት፣ ፕሮሞሽን ኦፍ ቱሪዝም፣ ለቱሪስቶች፣ ቱሪስቶች መጣው ወደ ሀገራችን ምንድን ነው ለገቢ ምንጭ እንጠቀምባቸዋለን። ኢኮሲስተሙን ለማስቀጠል ሜንቴኒንግ ፎር ኢኮሎጂካል ባላንስ ምንድን ነው እነዚህን አኒማሎች እንጠቀምባቸዋለን። እንደዚህ የምንጠቀምባቸውን አኒማል ምን አድርገን እናድን የሚለውን እንግዲህ ዋይልድ ላይፍ ኮንሰርቬሽን ኢትዮጵያ ስናይ ቲዮንያን ሜጀር ናሽናል ፓርክ 21 የሚሆኑ ሜጀር ናሽናል ፓርክ በኢትዮጵያ ተቋቁመዋል። ቱ ሜጀር ዋይልድ ላይፍ ስካርፍ ዋይልድ ላይፍ ሪዘርቭ፣ ስሪ ደግሞ ዋይልድ ላይፍ ሪዘርቭ፣ ሲክስ ኮሚኒቲ ኮንሰርቬሽን ኤሪያ አሉ። ዋይልድ ላይፍ ቱ ዋይልድ ላይፍ ሴንተር አለ። ቲዮኒቱ ኮንትሮል ሃልቲንግ እነዚህ ሀደን የሚከለከልባቸው ቦታዎች አሉ 22። ቦቺንግ ጋርድ የሚባሉ ሁለት ቦታዎች አሉ። ባዮስፌር ሪዘርቭ ደግሞ ሰዎች በሰዎች በኢትዮጵያ እንስሳቶችን ለመጠበቅ ተቋቁመው የሚገኙ ዋይልድ ኮንሰርቬሽን ኤሪያ አሉ። ሰም ኦፍ ናሽናል ፓርክ ዩኒክ ኢንዜር ዋይልድ
ዋይልድ አኒማል እንግዲህ አንዳንድ ናሽናል ፓርኮች በያዟቸው እንስሳቶች ዩኒክ የሚያደርጋቸው አሉ። ለምሳሌ አባያታ ሻላ ናሽናል ፓርክ ብለን የምንጠራው ፕሪዶሚናንት በርድ ለምሳሌ ፍላሚንጎ እና ፒልካንስን ይዞልን የምናገኘው ይሄ አባያታ ሻላ ሀይቅ ብቻ የሚገኙ ናቸው። እነዚህ ፍላሚንጎ እና ፒልካንስ በርዶች የምናገኛቸው በአባያታ ሻላ ናቸው እና አባያታ ሻላን በእነዚህ በርዶች የተነሳ ዩኒክ ያደርገዋል ማለት ነው። ቀጣይ ደግሞ ማን እናያለን? ኦሞ ማንጎ ኤንድ ጋምቤላ ናሽናል ፓርክ። እነዚህ ደግሞ ሀብ ሂፖታታመስ ኮሮኮዳይል ኢን ደ ሪቨር ኤንድ ዘ ሌክ። እነዚህ ደግሞ እነዚህ ጉማሬ እና አዞ የምንላቸው በሪቨሮች በጣም ብዙ ስላሉ ይህንንም ምን አድርጎ ዩኒክ ያደርገዋል። እነዚህ ኦሞ፣ ጋምቤላ፣ ማንጎ ናሽናል ፓርክ ማለት ነው። አላቸው እንስሳቶች ነው ዩኒክ የሚሆኑት ማለት ነው። ቀጣይ ደግሞ ሰሜን ባሌ ማውንቴን ናሽናል ፓርክ። እነዚህም ዩኒክ የሚያደርጋቸው አለ ሬር አኒማልስ ላይክ ዋሌ አይቤክስ፣ ሰሜን ፎክስ ኤንድ ጭላዳ ባቡን እና ኒያላ። በዚህ አካባቢ የምናገኛቸው ሬር አኒማልስ በመጥፋት ላይ ያሉ በእነዚህ የተነሳ እነዚህ አካባቢዎች ዩኒክ ያደርጋቸዋል። እነዚህ ኒያላን፣ ዋሌ አይቤክስ እና ጭላዳ ባቡንን ይዘው ስለምናገኛቸው ሜጀር ቻለንጅ ኦፍ ኢትዮጵያን ፕሮቴክትድ ኤሪያ ፌሲንግ። እንግዲህ በኢትዮጵያ የምናያቸው ፕሮቴክትድ ኤሪያዎች ቻለንጅ የሚያደርጉት ፌሶች ምንድነው ስንል ሊሚትድ አዋርነስ ኦፍ ዘ ኢምፖርታንስ ኦፍ ዋይልድ ላይፍ። እንግዲህ ሰዎች ያላቸው በእንስሳቶች ላይ በዋይልድ ላይፍ ላይ ያላቸው ሊሚትድ የሆነ ስለ ጠቀሜታቸው ያላቸው እውቀት ሊሚትድ መሆኑ፣ ኤክስፓንሽን ኦፍ ሁማን ሴትልመንት ፎር ፕሮቴክትድ ኤሪያ። በፕሮቴክትድ ኤሪያዎች ላይ የሰዎች ሴትልመንት መስፋፋት፣ የህዝብ ቆጠራው የህዝቦች ቤት ለቤት ለሰፈራ ማስፋፋታቸው፣ ኮንፍሊክት ኦቨር ዘ ሪሶርስ በሀብቶች ላይ ኮንፍሊክት መኖሩ፣ ኦቨር ጋዘሪንግ ከመጠን በላይ ለቤት እንስሳት ግጦሽ የፕሮቴክትድ ኤሪያዎችን መዋሉ፣ ኢሌጋል ዋይልድ ትሬድ ኢሌጋል የሆነ ዋይልድ ትሬድ መኖሩ፣ ኤክስተንሲቭ ሃንቲንግ በጣም ከፍተኛ የሆነ ሃንቲንግ መኖሩ፣ ቱሪዝም ኤንድ ሪክሬሽን ኦፍ ናሽናል ፕሬዥር ሜኒንግ ኮንስትራክሽን ማቴሪያል ኤንድ ኤክስትራክሽን። እንግዲህ ሜኒንግ እነዚህ ኮንስትራክሽን ማቴሪያሎች ለኮንስትራክሽን ማቴሪያል የሚያስፈልጉትን ነገር ሜኒንግ ኤክስትራክት በሚያደርግበት ሰው ወቅት እንስሳቶች እንዲሰደዱ፣ የደኖች ቃጠሎ፣ እነዚህ ለፕሮቴክትድ ኤሪያዎች በጣም ቻለንጅ የሆኑ ነገሮች ናቸው ማለት ነው። እንግዲህ በቻፕተር ሲክስ የነበረንን በዚህ ጨርሰናል። በቻፕተር ሰቨን እስከምንገናኝ ድረስ ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ እያለን እንሰናበታችኋለን። ቻው።